ባለፈው አንድ ወንድም ያው ተናዶ ነው ደሞ ከኦሮሞ ምን ይጠበቃል አለ። ይህንን መልስ ኦሮሞዎች አይደለም ሊሰጡ የሚገባቸው፣ እኛ አማራዎችን ልንሰጥ የሚገባው ምን ብለን አይባልም ጭራሽ። ወንድሞቻችንን ስንል ኦሮሞ ሆነው ልባቸው በእንዲህን ንግግሮች የሚከፉ ወንድሞቻችን ልባቸው ይጠገናል። ለምን አይተን ዝም ካልን ግን ምን ይባላል? ይሄው እንደዚህ። ከዛ እኛም ደግሞ እነሱ የሚሰሩትን መጥፎ ነገር ስናይ እነሱ ምን ማድረግ ይገባቸዋል? ተው እንጂ አላህ እኮ የሚቆጣው ጉዳይ ነው ብለን ወላሂ፣ ያው ዘርፈ ብዙ ነው ችግራችን። ቅን እንሆንና ግን ያሉትን ክፍተቶች እየሞላን እንሄድ። እሱ አማካሪ ሆነ ማለት እኛ ከስር ከስር ደግሞ መስራት ያለብንን ስራዎች ደግሞ መስራት ይጠበቅብናል፣ ግዴታዎቻችንን መወጣት ማለት ነው። ያንን ካደረግን ባላ ፈቃድ ነገሮች መስመር ይይዛሉ ብዬ እገምታለሁ። በቃ የዲን እውቀት የሚያሳዝን ሁኔታ ማለት ነው። አንድ ነገር ብቻ ልጥቀስና ላቁም። ከአረብ ሀገር ነው ልብ በሉ፣ ከሳውዲ ነው የተደወለልኝ። ልጅቷ ምን አለች? ባለቤቴ አለች፣ በደንብ እንድትረዱ ነው አቡ አሚራ የዲን ክፍተት ምን ያህል እንዳለ። ባል አላት፣ ከአመት በላይ አብረው ኖራለች። ሲያረገኝ ግን ስለማረካ እኔ ስለማረጭ ብዬ ጀነባይን አውርጄ አላውቅም፣ ዝም ብዬ ነው ሰላት የምሰግደው አለች። ስረጭ ብቻ ነው ወይ? አሁን ያስደነግጣል አይደል ወሬ አቡ አሚራ። ወንድና ሴት ብልታቸው ግንኙነት ሲፈጽም ሲነካካ ነው አይደለ ጀናባ ይወርዳል። በቃ ጀናባ መታጠብ ግድ ነው የተባለው። ሳውዲ አገር ተቀምጦ ይሄንን ደግሞ ሳይማሩ ቀርቶ ሰው ባለትዳር ሲሆን ባለትዳር ላይ ምን ምንድን ያለው የሸሪአ ሁክም፣ ፖለቲከኛ ሲሆን ፖለቲካዊ ከእስልምና ጋር እንዴት ይሄዳል ብሎ ሊያቅ ይገባዋል እንጂ ከአመት ከምናምን በላይ ከባሏ ጋር ኖራ ባለቤቴ ጋር ግንኙነት ሳደርግ በስሜት ስለማያረካኝ ከእኔ የዘር ፈሳሽ ስለማይወጣ ሰውነቴን አልታጠብም ነበረ። ሀራም ነው አልኳት። ይሄ መታጠብ አለብሽ። እሺ የአንድ አመቱን አላህ ምን ሊያደርግልኝ ነው? እና በዚህ ደረጃ ብዙ ክፍተት ስላለን አላህ ይዘንልን። ቁጥር አንድ ዲን የሚሰጥባቸውን የዲን ትምህርት የሚያስተምሩ ወንድሞች ስራ ብለው ስቴፕ ባይ ስቴፕ የሆኑ ትምህርቶችን ሊያስተምሩ ይገባል። ከሱ በመቀጠል ደግሞ በሀገሪቱም ጉዳይ ልንሳተፍ ይገባናል። አላህ ይርዳን። ንዴቶቻችንን ያዝ አድርገን ቁም ነገር ቁም ነገር የሆኑ ቦታዎች ላይ በቃ ትኩረት ሰጥተን አድምተን መስራት አለብን። ለሀገሪቱም ሰላም ለሃይማኖታችንም የበላይነት ልንሰራ ይገባል። አላሁ አለም። ቢሮ ሰዓት ስለደረሰ ለቀልድ ለጨዋታ ብቻ ሳይሆን ቴክኖሎጂ ብላችሁ ውስጥ ይፈልጉ ወንድሞቼ፣ እኛ አገር የሚታረስበት መንገድ አሁንም ገና በበሬ ነው የሚታረሰው። ቻይና እና ህንድ ላይ ሰርች አድርጉ። እንደ አገር መጥቀም ከፈለግ ብሩ ምርካሽ ነው። ከዛ ከመንግስት ከአምባሳደሮች ጋር ተነጋግሮ ይሄን ለገበሬው አስገብቶ ቢያንስ ህዝቡ ጠግቦ እንደ እኔ እንጃ ማለት ዘርፈ ብዙ ነገሮች አሉ። ክርስቲያኖችም ቅን ሆኑ፣ ሙስሊሞችም ቅን እንሆን፣ አገሪቱ ሰላም ትሆን፣ ሁለታችንም ሃይማኖታችንን ይዘን በሰላም እንቀጥል። ትክክለኛ ዲያሎግ ደግሞ ካስፈለገ እኛም ቁርአናችንን ይዘን እናንተም መጽሐፋችሁን ይዛችሁ ተወያይተን ወደ ሀቁ መንገድ ደግሞ መሄድ እና እንዲህ አይነት ሰላማዊ ዲያሎጎች ቢኖሩ እንደ አገር እንሰራለን ባይ ነኝ። ወደ ነጥቤ ስመለስ ኦሮሞ ወንድሞቻችን ማንም የፈለገውን አስተያየት ይጭንበታል። ከዛ በኋላ ግደል ሲባል ይገላል፣ አፈናቅል ሲባል ያፈናቅላል፣ እረድ ሲባል ያርዳል። ስለዚህ ክርስቲያኖቹ ራሱ ይሄ አሁን አንዳንዴ የምናያቸው ጥሩ ደስ የማይሉ ንግግሮች አሉ። ይቺ ሀገር የኛ ናት ምናምን፣ እንዲህ አይነት ነገሮች የት ያደርሱናል ነው። ዛሬ እኮ አሜሪካኖች አሜሪካ የኛ ናት ማለት አይችሉም። ለምን? በቃ ሰዎች ሄደው ተቀላቅለዋል እነሱ ጋር። ሃይማኖትን መተንኮስ ምን፣ መጨረሻ ላይ ግን ስደቱ መፈናቀሉ ሲመጣ ሁሉን ሲነካው ያኔ ይቺ ሀገር እኮ ለፈጣሪ እጇን የሰጠች ናት። ለፈጣሪ እጇን የሰጠች ከሆነች እንደ ማህበረሰብ ትገደላለህ መጀመሪያ፣ ከዛ አስተሳሰብ ይጫንብሃል። አስተሳሰብ ሲጫንብህ ደግሞ አባቶች ልጆቻቸውን ሲያሳድጉ እኔ ብዙ ትምህርቴ ላይ ሀታ ሀዲሱን ለመግባት ባይመቸኝ እንኳን ራሱን ይዤ አስተምራለሁ። ከዚህ በፊት ለምሳሌ ለዘር ሲሉ መተራረድ የሚል የለቀቋታለች፣ ደጋግሜ የምለቃት ምን ያህል ከባድ እንደሆነ ተው መግደል የሚለውን የሚጀምረው ከምን እንደሆነ ታውቃለህ? ከስድብ ነው የሚጀምረው። አንዱ አንዱን ይሰድበዋል፣ ያቺ ስድብ ቂም ታበቅላለች። ሰው የሰውን ዘር ሲሰድብ ካየኸው እንዳትጠራጠር፣ አገር የተበጠበጠ ጊዜ እሱ ክልል ላይ ጉልቤ የሆነ ጊዜ ሌላውን ከማጥፋት ወደኋላ አይልም። መጀመሪያውን እኮ ማለት ነው ባላህና በመጨረሻው ቀን ያመነ ሰው መልካም ይናገር፣ ካልሆነ ዝም ይበል ነው የተባለው። አገሪቱ ላይ ትምህርት አሰጣጡን ራሱ ስታይ ማለት ነው በዘር
የምንሻገር ይመስል፣ በዘር ሲራጥ የምንሻገር ይመስል። መስጂድ ውስጥ እኮ በሚያሳዝን ሁኔታ ደጋግም ያነሳለሁ ላይ ሙአዚኑ ይሄ ዘር ከሆነ ምክትል ኢማሙ ወይ ኮሚቴ ውስጥ ደግሞ ይሄ ዘር መሆን አለበት ኮሮ እየተባልን ያለ ነው። እኛ በፌዴራሊዝም አናምንም። ዲንን በተመለከተ አቡ አሚራ አማራ ከሆነ በዲን በቃ በቁርአን አጠራርም በምንም ይበልጠን እሱ ከሆነ እሱ ነው ሊያሰግደን የሚገባው። አሁን ግን ምን ያህል ወርደን ቶ የሀገሪቱን በሃይማኖት ደረጃ ተወርዶ ምን እየታሰበ ነው ያለው? እንዴት ነው ከኛ ዘርስ እዚህ መስጂድ ላይ የሆነ ሰው ማይኖረው? ኮሚቴዎቹ እኮ ስልጤዎች ብቻ ናቸው። እንዴት ጉራጌዎች ዝም ይላሉ? ስር ነቀል የሆነ ለውጥ አንደኛ አባት ልጁን ሲያሳድግ አባቴን ኸይር ጀዛውን ይክፈለው አላህ ጀነት አልፊርደውስ ነሲቦ ያርግለት ሲያሳድገኝ አደራ የሰው ዘር እንዳትንቁ የሰው እንትን ውስጥ እንዳትገቡ ብሎ አሳደገን። በቃ ኒውትራል ሆንኩኝ። ሌሎች ሰዎች ያለው ቤተሰቦቻቸው ስለ ዘር የነገሯቸው ከሁሉም ዘር ትግሬም ሆኖ ኦሮሞም ሆኖ በሚያጅቡ ሁኔታ ላኢላሃ ኢለላህ ያለ ወንድሙ ሆኖ ግን ከሱ ዘር ውጭ የሆነውን ከመውደድ ከማቀፍ ይልቅ ከላኢላሃ ኢለላህ ውጭ ያሉ ሰዎችን እንግዲህ በእምነትና በክህደት መሀል ያለን ጉዳይ እስከ መምረጥ ድረስ የኛ ሰው ምናምን እስከ መባባል የኛ ሰው አቡ አሚራ አብሮኝ ተወለደ አልተወለደ በዘመን በወቅት ተገናኘን አልተገናኘን ላኢላሃ ኢለላህን አስገኘን ጨረስኩኝ። እኔ ልጁን ጠይቄ ላገባ የኔ ልጅ የእሱን ልጅ ልታገባ በቃ እንዲህ ነው መሆን ያለበት። አንድ ነጥብ ላንሳለህ፣ ለሁላችን የሚጠቅም ከዘረኝነት ዛሬ ሙልጭ ብለህ የምታወጣ አንዲት ሀዲት። ሀዲት ያልመከረውን ሰው ወላሂ ምንም ነገር አይመክረውም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ሙስሊም ሆኖ አይሞትም አሉ። አማራ አላሉ፣ ኦሮሞ አላሉ፣ ሙስሊም ሆኖ አይሞትም አሉ። በሱ ላይ አርባ በአላህ ላይ ምንም የማያጋሩ ሰዎች አይሰግዱበትም አሉ። አላህ ስብሓነሁ ወተዓላ ምልጃቸውን ቢቀበላቸው እንጂ አሉ። ይሄ ሀዲት ስለ ምልጃ አይደለም። ዋና ትልቅ ቁም ነገሩ የመጣው ወንድማችን እኮ ሲሞት ማለት ነው እንደነግጥና ምን እንላለን? እንስገድበት እንላለን። ዘሩ ምንድን ነው አንልም። የሞተ ጊዜ የእኛ ዱአ እንደሚያስፈልገው ስለምናቅ አላሁመ ርሐምሁ ወክፊር ለሁ እንላለን እንጂ ለኦሮሞ የሆኑትን ለብቻ፣ ለአማራ የሆኑትን ለብቻ፣ ለአረብ ለአጀም የሚባልም የለም። አቡ ዘር የሚባለው ሶሓባ ረዲየላሁ አንህ አረብ እንደሆነ ይታወቃል። እኛ ሀበሾች ነን። ቢላል ሀበሻ እንደሆነ ይታወቃል። ቢላልን አንዲት ንግግር ተናገረው የአላህ መልእክተኛ ነጥብ የያዙበት የሆነ ምን ሲል አንተ የዛች የጥቁር ሴት ልጅ አለው የአላህ መልእክተኛ ምን አሉት? አቡ ዘርን ሰለላሁ ዐለይሂ ወሰለም አንተ እኮ ውስጥ መሀይምነት አለብህ አሉት። የጃሂልያ ስርዓት አለብህ አሉት። ደነገጠ። ከዛ ምን አለ? መሬት ላይ ተኛ። ቢላል ሆይ ይህን ጥቁሩ እግርህን አምጣና ፊቴ ላይ አስቀምጠው አለ። አለበለዚያ ከመሬት አልነሳም አለው። ቢላል ረዲየላሁ ዐንህ ይቅር ባይ ነው። ከመሬት ላይ ብድግ አድርጎ አቀፈው። ወንድማማችነታቸው ቀጠለ። እኔ ወላሂ ዛሬ ለኦሮሞ ሙስሊም ወንድሞች መምከር የምፈልገው ለአማራም ለትግሬም አለ ለሚባል ዘር ስልጤዎች ለምሳሌ የባድ ሰብ ይላሉ። የባድ ሰብ ማለት የኛ ሰው ማለት ነው። የኛ ሰው ሲሉ ስልጤዎች የፈለጉበት ላኢላሃ ኢለላህ ያለን ከሆነ ሰላም ትክክል ናቸው። ከዛ ውጭ የኛ ሰው ስንል እኛ እንደ ሙስሊም ልንደራጅ የሚገባው እስልምና በሚለው ትልቁ ባንዲራ ነው። ከዛ በመቀጠል ደግሞ የሀገሪቱን ሰላም በማስከበር እኛ ራሳችን ሙስሊም ያልሆኑ ሰዎችን ሸሪዓ በማይፈቅደው አላግባብ በሆነ መንገድ በየትኛውም መንገድ ልናጠቃቸው አልተፈቀደልንም። ምክንያቱም እስልምና ሚለውን ብቻ ልንፈጽም ስለሚገባ። ግን እኔ ያሳዝናል፣ አማራ ክልል ላይ ብዙ ችግሮች ሲፈጠሩ ይታያል። ቢፈናቀል የሰሜን ሰው፣ ቢወጋ የሰሜን ሰው። የሰሜን ሰዎች ግን ስታያቸው በሚያስለቅስ ሁኔታ በቃ ዘፈን ላይ በምናምን ላይ እንጂ ዱአ። ለምሳሌ እኔ አረብ ሀገር ያላችሁ ሰዎች እኔ አቡ አሚራ በጣም ትኩረት እንድትሰራበት የምፈልገው ከስንት አንዴ ማታ ማታ ድንገት ሆስፒታልም ምንም ካደርኩኝ ለሰው እገባለሁ ኦንላይን። በተራ በዛዛ ታወሬ ነው የሚያልቀው። ለይል ሰላት እኮ ማለት ለፈረጃ ትልቅ ሰበብ ነው። ይህን ሁሉ መፈናቀል፣ ይህን ሁሉ ሰው መሞት፣ የተደፈሩትን ሴቶች እኮ ማየት ቀላል ነው። እና እኔ ሀቂቀተን እንደ ሙስሊም አንድ ትልቅ ቢኖር ኮሚኒቲ ምን የሚሰራበት በቃ ፕራዮሪቲ አድርጎ ጉዳዮችን ማለት ነው። አሁን ልብ በሉ ረመዳን መጥቷል። በሚያሳዝን ሁኔታ ሰዎች የሚያፈጥሩበትም የሚጾሙበትም ላይኖራቸው ይችላል። ማንኛውም
ፖስት ኮንፍሊክት ኢፌክት አለ። ምን ማለት አፈወን ምን ለማለት ነው? የሆነ ጦርነት መፈናቀል ምናምን በነበረባቸው ቦታዎች ላይ ወዲያው አይረጋጋም። አሁን ዘይት ቅርብ ቀን ስንት ሲሸጥ እንደነበር ይታወቃል። ወሎ አካባቢ ምን ያው ችግር ነው በሚል ነጋዴዎቹ አላህን እንዲፈሩ ምን ሊደረጉ ይገባቸዋል? ድሆች ላይ እንዳይጨምሩ፣ ከሚያተርፉት ትርፍ በረካው እንጂ የሚፈለገው። ሁላችንም እጅ በእጅ የሆነ ስራ ተሰርቶ ኦሮሞ ወንድሞቻችን ለምሳሌ አሁን ወሎ ላይ የሚሆነ ሌላ ቦታ ላይ ሙስሊሞች ኢፍጣር ያስፈልጋቸዋል ሲባል በክልል አናስብ። ኦሮሚያ ላይ አንድ ችግር ቢፈጠር በጣም በሚያሳዝን ሁኔታ የዛሬ 4 ዓመት ምን አጋጠመን መሰለ? አቡ አሜራ የሆነ መስጂድ ሊሰራ ተፈለገ። ያ መስጂድ ላይ ምን አሉ ሰዎች? ጉራጌ ክልል ላይ ነበረ፣ ማፎን ጎንደር ላይ ነበር እንዲሰራ የታሰበው። ከዛ የሆኑ የጉራጌ ጀማዓዎችን ሄደው ይጠይቋቸዋል። ምንን በተመለከተ? መስጂዱን እንዴትና ምን መልስ ተሰጣቸው? እነ ሳዳት ከማል ጎንደሬዎች አይደሉ ወይ? እነሱን ጥሯቸውና እዛ ስላለው ጉዳይ ለምን እነሱ አያስተናብሩም ተባለ። ተመልከት፣ መስጂድ በመስራት ደረጃ ምን እየተባለ፣ የጎንደር ልጆች ጎን መስጂድ ይስሩ፣ የራያ ልጆች ራያ መስጂድ ይስሩ እየተባለ እና ስር ነቀል ለውጡ መምጣት ያለበት እኛ ሙስሊሞች ጋር ነው። ምክንያቱም አሁን እንደ ዘር ስትወስደው ለምሳሌ እንደ ፋኖ ተደራጀ ምሳሌ፣ ከዛ ቀጥታ ቄሮዎች እንደ ቄሮ ተደራጁ። ከዛ በሁለቱ መሀል ነገሮች ከረሩ እና አገሪቱ ቆሻሻ ሁኔታ ላይ ስለሆነ ያለችው ወደ እውነተኛ ጦርነት ተገባን። በል ሳውዲ እስር ቤት ላይ ምን እየተሰራ እንዳለ ሰምተናል። በግሩፕ ተከፋፍለው እስር ቤት ውስጥ ኦሮሞ፣ አማራ፣ ትግሬ ተባብለው ጠብ ደረጃ እስከ መድረስ ድረስ ወደ ጦርነት ቢገባ አሁን ምን ልንሆን ነው ማለት ነው? ላኢላሃ ኢለላህ ያሉ ሰዎች